ጤና ስጥልን ይህ አዋዜ ነው። ስድስት ሀያላን መንግስታት አሜሪካ፣ ቻይና፣ ፈረንሳይ፣ እንግሊዝ፣ ራሽያ እና ጀርመን በዚህ በኩል አንዲት ኢራን በዛ በኩል ላለፉት 18 ወራት አንዴ እየተቋረፉ ሌላ ጊዜ እየተቃጠሩ የተደራደሩበት የኒውክሌር ቦምብ ፕሮግራም እና የኢኮኖሚ ማዕቀብ ማስወገጃ ድርድር የቀነ ገደቡ ዋዜማ ወይም አንድ የምዕራብ ዲፕሎማት እንዳሉት አዎ የለም እንቢ ብለው የሚቆርጡበት ወሳኝ ሰዓት ደርሷል። በስዊዘርላንድ ሉዛን ከተማ ሃይቅ ዳር የተንሰራፋ ሆቴል ውስጥ የተካተቱት ውጭ ጉዳይ ሚኒስትሮች መካከል ሊቀር ወይም ሊበሰራፋፍ ላይ የቆመውን ጸረ የኢራን የኒውክሌር ፕሮግራም ስምምነት ድራማ ያጦዘ ክስተት ከራሻ ውጭ ጉዳይ ሚኒስትር ሰርጌይ ላቫሮቭ በኩል ተከናውኗል። ለፊርማ የደረሰ ውል ከቋጠራችሁ ላኩብኝና ነገ ለፊርማ እመለሳለሁ ብለው ዛሬ ከሰዓቱን ለቀው ሄደዋል። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ እንዳለችው እስከ ነገ ድረስ ስምምነት ላይ ለመድረስ ያለው ድል 50 በ50 ነው። ኢራንን እንደሚታረስ በሬ ቀንበር ሆኖ ያስጎነበሳት ማዕቀብ እንዳይነሳ በጽኑ የሚፈልጉት እስራኤልና ሳውዲ መራሽ ሱኒ አረቦች በሙሉ በግማሽ ፈገግታና በግማሽ ከንፈር መንከስ የሚከታተሉት ዜና ነው። ሊፈረምም ሊቀርም እድሉ እኩል ነው። ውጭ ጉዳይ ሚኒስቴሯ ቃል አቀባይ እንዳለችው ዋናውና 18 ወራት ተለፋበትን ድርድር ፎርሽ እንዳያደርገው የተፈራው የገረረ ችግር ከኢራን በኩል የተጋረጠ ነው። ጫንቃይ ላይ ያናጠራል የምትለው የዓለም አቀፉ ድርጅት ማዕቀብ እሽታዎችን ገልጬ ስምምነቱን በተፈራረምኩ ማግስት ሳይውል ሳያድር ከላይ ይነሳልኝ የሚል የጸና አቋም ይዛለች። ከፖለቲካ ሹማምንቶች በላይ እውነተኛ የሀገሪቱ መሪ ናቸው የሚባሉት መንፈሳዊ መሪ አሊ ከማኒ በትዊታቸው አቋማቸውን ግልጽ አድርገዋል። የኒውክሌር ፕሮግራማችን ቢያንስ ለአስር ዓመት ፍሪጅ ውስጥ ለመክተት ስንስማማ ማዕቀቡ አሁንና ወዲያው ከላያችን ላይ እንዲነሳ እንጂ በቁጥ ቁጥ እንዲሆን አንሻም ብለዋል። ስድስቱ ሀገሮች ግን የማዕቀቡን ሰንሰለት በወራት ዕድሜ በማላላት አካሄድ ነው ሊፈቱት ያሰቡት። የአውሮፓ ህብረት ለምሳሌ የኢራንን ነዳጅ ላለመግዛት የጣለውን ማዕቀብ ያነሳል። አሜሪካም እንደዚሁ በግሏ የጣለችውን ማዕቀብ ታነሳለች። በባንኮች ላይ የተጣለው ማዕቀብም ይነሳላታል ለኢራን። የተባበሩት መንግስታት ድርጅት ዋና ማዕቀቦች መካከልን የተወሰኑት ግን ጸንተው ይቆያሉ። ይህ እንዲሆን የተፈለገበት ምክንያት ኢራን ከስምምነቱ በኋላ ምን ያህል ለታማኝና ታዛዥ ፈጻሚ መሆኗን እንድታረጋግጥ መያዣ ነው። በሌላ አነጋገር ኢራን ከዓለም አቀፉ ድርጅት ማዕቀቦች መነስ እንዲነሱላት የኒውክሌር ቦምብ የመስራት ህልምም ሆነ ቅዠት እንደሌላት በተግባር ማሳየትና ማረጋገጥ አለባት። ይሄ ደግሞ ይላሉ የሚያውቁ ዓመታት ይፈጃል። የተወሰኑት ማዕቀቦችም አብረው ዓመታት ሊቆዩ ይችላሉ። ክረቱ የተፈጠረው እዚህ ላይ ነው። ምዕራባውያን ዲፕሎማቶች ይህ የኢራን እንብየው አቋም የድርድር ታክቲክዩን ወይም የመንፈሳዊ መሪ አያቶላ ኸሜኒ ቃል የማይሰረስ ከመሆኑ አንጻር ዲፕሎማቶቹን እጃቸውን አስሮት ሊሆን ይችላል ይላሉ። መለየት አልቻሉም። ማዕቀቡ ሊነሳ በአንድ እንጂ በቁጥቁጥ አንቀበልም ያሉት በትዊታቸው በአያቶላ አሊ አክባር ኸሜኒ በደንባራ በቅሎ ቃጭል ይቅርታ አሊ ኸሜኒ በደንባራ በቅሎ ቃጭል ተጨምሮ እንዲሉ የኸሜኒ የውጭ ጉዳይ አማካሪ አሊ አክባር ቬላያቲ ተደራዳሪዎቹ ምዕራባውያን አይን ውስጥ ሚጥሚጣ በትነዋል። የኛ ተደራዳሪዎች ታማኝና በርህራይ የተሞሉ ባለስልጣኖች ናቸው። ለውጤትም ጠንክረው ይሰራሉ። ነገር ግን የጠላትን አወናባድና ተንኮለኛ ታክቲኮች መጠንቀቅ አለባቸው ብለዋል። ሁለተኛው እንቅፋት የነበረው የኢራን የኒውክሌር ምርምርና ልማት በከፊል ተፈቷል። ኢራን በመጪው 10 ዓመታት ውስጥ የላቀ ብቃት ያላቸው ሴንትሪፊውጆችን ለማምረት የምታደርገው ጥረት ላይ
ጥብቅ ክልከላ ወይም እገዳ ተጭኖባታል። ይሄን ተቀብላለች። ዩንና አገሪቱ ያስራመት ገደብ እንደተነሳላት ወዲያውኑ በአዲስ ቴክኖሎጂ መርታ በማሳየት ቦምቡን ልትጨብጥ የምትችልበት ሁኔታ ስለሚኖር ስድስቱ ሀገራት ያስራመቱ ገደብ ወደ 15 ዓመት እንዲራዘም ፈልገው ነበር። ኢራን ግን ይሄማ በዘርፉ ያለኝን ዕውቀት አሻግቶ በውጭ ቴክኖሎጂ ላይ ጥገኛ አድርገኛል በማለት እንብየው ብላለች። በዚህ አልፏታል። ምንጮች እንደሚሉት ግን ይህንን ስምምነት እንደ ውጭ ጉዳይ ፖሊሲያቸው ገናና ድል አድርገው ለመቁጠር የሚፈልጉት ባራክ ሁሴን ኦባማና ፋርሳዊ ተምኔታቸውን አንቁ ያዘው የማዕቀብ ቀንበር ለማስነሳት የሻቱት አያቶላ አሊ ካሚኒ የነገው ቀነ ገደብ ቢያልፍም ስምምነት ላይ ለመድረስ ያላቸው የፍላጎት ፍላት አልበረደም ወይም አይበርድም። ስለዚህ ቀናት አራዝመው ቢሆን ይስማማሉ፣ ይፈራረማሉ ብለው በጽኑ ያምናሉ። ምን ይሆን የመጨረሻው እውነተኛ ውጤት? እስከ ነገ እኩለ ሌሊት ማወቅ አይቻልም። ይህ አዋዜ ነው። ጤና ይስጥልን። ይህ አዋዜ ነው። ስድስት ሀያላን መንግስታት አሜሪካ፣ ቻይና፣ ፈረንሳይ፣ እንግሊዝ፣ ራሽያ እና ጀርመን በዚህ በኩል፣ አንዲት ኢራን በዛ በኩል ላለፉት 18 ወራት አንዴ እየተኳረፉ ሌላ ጊዜ እየተቃጠሩ የተደራደሩበት የኒውክሌር ቦምብ ፕሮግራምና የኢኮኖሚ ማዕቀብ ማስወገጃ ድርድር። የቀነ ገደቡ ዋዜማ ወይም አንድ የምዕራብ ዲፕሎማት እንዳሉት አዎ የለም እምቢ ብለው የሚቆርጡበት ወሳኝ ሰዓት ደርሷል። በስዊዘርላንድ ሉዛን ከተማ ሐይቅ ዳር የተንሰራፋ ሆቴል ውስጥ የተካተቱት ውጭ ጉዳይ ሚኒስትሮች መካከል ሊቀር ወይም ሊበሰር አፋፍ ላይ የቆመውን ጸረ የኢራን የኒውክሌር ፕሮግራም ስምምነት ድራማ ያጦዘ ክስተት ከራሽያ ውጭ ጉዳይ ሚኒስትር ሰርጌይ ላቫሮቭ በኩል ተከናውኗል። ለፊርማ የደረሰ ውል ከቋጠራችሁ ላኩብኝና ነገ ለፊርማ እመለሳለሁ ብለው ዛሬ ከሰዓቱን ለቀው ሄደዋል። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ እንዳለችው እስከ ነገ ድረስ ስምምነት ላይ ለመድረስ ያለው ድል 50-50 ነው። ኢራንን እንደሚታረስ በሬ ቀንበር ሆኖ ያስጎነበሳት ማዕቀብ እንዳይነሳ በጽኑ የሚፈልጉት እስራኤልና ሳውዲ መራሽ ሱኒ አረቦች በሙሉ በግማሽ ፈገግታና በግማሽ ከንፈር መንከስ የሚከታተሉት ዜና ነው። ሊፈረምም ሊቀርም እድሉ እኩል ነው። ውጭ ጉዳይ ሚኒስቴሯ ቃል አቀባይ እንዳለችው ዋናውና 18 ወራት ተለፋበትን ድርድር ፎርሽ እንዳያደርገው የተፈራው የገረረ ችግር ከኢራን በኩል የተጋረጠ ነው። ጫንቃይ ላይ ያናጠራል የምትለው የዓለም አቀፉ ድርጅት ማዕቀብ እሽታዎችን ገልጬ ስምምነቱን በተፈራረምኩ ማግስት ሳይውል ሳያድር ከላይ ይነሳልኝ የሚል የጸና አቋም ይዛለች። ከፖለቲካ ሹማምንቶች በላይ እውነተኛ የሀገሪቱ መሪ ናቸው የሚባሉት መንፈሳዊ መሪ አሊ ካማኒ በትዊታቸው አቋማቸውን ግልጽ አድርገዋል። የኒውክሌር ፕሮግራማችን ቢያንስ ለአስር ዓመት ፍሪጅ ውስጥ ለመክተት ስንስማማ ማዕቀቡ አሁንና ወዲያው ከላያችን ላይ እንዲነሳ እንጂ በቁጥ ቁጥ እንዲሆን አንሻም ብለዋል። ስድስቱ ሀገሮች ግን የማዕቀቡን ሰንሰለት በወራት ዕድሜ በማላላት አካሄድ ነው ሊፈቱት ያሰቡት። የአውሮፓ ህብረት ለምሳሌ የኢራንን ነዳጅ ላለመግዛት የጣለውን ማዕቀብ ያነሳል። አሜሪካም እንደዚሁ በግሏ የጣለችውን ማዕቀብ ታነሳለች። በባንኮች ላይ የተጣለው ማዕቀብም ይነሳላታል። ለኢራን የተባበሩት መንግስታት ድርጅት ዋና ማዕቀቦች መካከልን የተወሰኑት ግን ጸንተው ይቆያሉ። ይህ እንዲሆን የተፈለገበት ምክንያት ኢራን ከስምምነቱ በኋላ ምን ያህል ለታማኝና ታዛዥ ፈጻሚ መሆኗን እንድታረጋግጥ መያዣ ነው። በሌላ አነጋገር ኢራን ከዓለም አቀፉ ድርጅት ማዕቀቦች እንዲነሱላት የኒውክሌር ቦምብ የመስራት ህልምም ሆነ ቅዠት እንደሌላት ራዕይ የተሞሉ ባለስልጣኖች ናቸው። ለውጤትም ጠንክረው ይሰራሉ። ነገር ግን የጠላትን አወናባድና ተንኮለኛ ታክቲኮች መጠንቀቅ አለባቸው ብለዋል።
ሁለተኛው እንቅፋት የነበረው የኢራን የኒውክሌር ምርምርና ልማት በከፊል ተፈቷል። ኢራን በመጪው 10 አመታት ውስጥ የላቀ ብቃት ያላቸው ሴንትሪፊዩጆችን ለማምረት የምታደርገው ጥረት ላይ ጥብቅ ክልከላ ወይም እገዳ ተጭኖባታል። ይሄን ተቀብላለች። ዩንና አገሪቱ የ10 አመት ገደብ እንደተነሳላት ወዲያውኑ በአዲስ ቴክኖሎጂ መርታ በማሳየት ቦምቡን ልትጨብጥ የምትችልበት ሁኔታ ስለሚኖር ስድስቱ ሀገራት የ10 አመቱ ገደብ ወደ 15 አመት እንዲራዘም ፈልገው ነበር። ኢራን ግን ይሄማ በዘርፉ ያለኝን ዕውቀት አሻግቶ በውጭ ቴክኖሎጂ ላይ ጥገኛ አድርገኛል በማለት እንብየው ብላለች። በዚህው አልፏታል። ምንጮች እንደሚሉት ግን ይህንን ስምምነት እንደ ውጭ ጉዳይ ፖሊስ በተግባር ማሳየትና ማረጋገጥ አለባት። ይሄ ደግሞ ይላሉ የሚያውቁ አመታት ይፈጃል። የተወሰኑት ማዕቀቦችም አብረው አመታት ሊቆዩ ይችላሉ። ክረቱ የተፈጠረው እዚህ ላይ ነው። ምዕራባውያን ዲፕሎማቶች ይህ የኢራን እንብየው አቋም የድርድር ታክቲክውን ወይም የመንፈሳዊ መሪ አያቶላህ ኻሜኒ ቃል የማይሰረስ ከመሆኑ አንጻር ዲፕሎማቶቹን እጃቸውን አስሮት ሊሆን ይችላል ይላሉ። መለየት አልቻሉም። ማዕቀቡ ሊነሳ በአንድ እንጂ በቁጥቁጥ አንቀበልም ያሉት በትዊታቸው በአያቶላ አሊ አክባር ኻሜኒ በደንባራ በቅሎ ቃጭል ይቅርታ አሊ ኻሜኒ በደንባራ በቅሎ ቃጭል ተጨምሮ እንዲሉ የኻሜኒ የውጭ ጉዳይ አማካሪ አሊ አክባር ቬላያቲ ተደራዳሪዎቹ ምዕራባን አይን ውስጥ ሚጥሚጣ በትነዋል። የኛ ተደራዳሪዎች ታማኝና